ሰላም የመናፍቅ አክራሪ ቡድን ኮላጁ ከወያኔ በሚበልጥ ስልትና ድርቅ እናም በጭካኔው ወደር ያልተገኘለት የዘርና የተዋህዶ እምነት ፍጅት አንግሶ አሻግራለሁ የሚል አይን ያወጣ ሹፈትና ፌዝ ቀላቅሎበት ዛሬም በዚያው ሊቀጥል አምባገነንም ሊሆን እየተንደረደረ ነው። የሾሙት የሸለሙት በገንዘብ በሁለንተናዊ መልኩ እየደግፉ ያሉት ዋናዎቹ ዳቢሎሶች እና አሜሪካ እና እንግሊዝ ወደፊት እንደምናየው የአህያ ባል ከጅብ አያስጥልም የሚል ብሂል ተፈጻሚ እንደሚሆን አያጠራጥርም። ጠፊዎች፣ መልካም ወደ ሲኦል ጉዞ ይሆንላችሁ። ይህ ደብዳቤ ለእናንተ እንደተላከ ሁሉ ለኢትዮጵያ ኦርቶዶክስ ተዋህዶ ቤተ ክርስቲያን መሪዎች ለራሳቸው የፕሮቶኮል ቁጥር ጨብጦ ተልኮላችኋል። እንዲሁም ለዋና ዋናዎቹ ደጋፊዎቻችሁ፣ ሞግዚቶቻችሁ እነ አሜሪካ እነ እንግሊዝ እነ ፈረንሳይ እነ ጀርመን እነ ካናዳ እነ አይኤምኤፍ እነ ወርልድ ባንክ እነ ሳውዲ አረቢያ እነ አረብ ኤሚሬትስ እነ ግብፅ እነ ቻይና እና ሌሎችም ለራሳቸው ፕሮቶኮል ቁጥር የጨበጠ ደብዳቤ ተልኮላቸዋል። በጥቅሉ የአንዱ ደብዳቤ ለአንዱ እንዲያውቀው ስለተፈለገ አባሪ ተደርጎ ተልኮላችኋል። ስልጣን የእግዚአብሔር ነው። ለመልካም ሕዝብ መልካም እረኛ እግዚአብሔር ይሰጣል። ለክፉና ለጠማማ የማያዳምጥ ቢነግሩት የማይሰማ ትውልድ ደግሞ እንደዚያው ክፉና ጠማማ እረኛ እግዚአብሔር ይታዘዝባቸዋል። ልክ እንደኛው ዛሬ እየሆነ እንዳለው ክፉም መሪ በዚያው ይጸናል ማለት አይደለም። መጥረጊያ ነውና አገልግሎት እየሰጠ እንደሚያልቀው መጥረጊያ ክፉም መንግሥት ለቅጣት ውሎ እሱም ይወገዳል። እውነቱ ይህ ነው። የዛሬዎቹ የኢትዮጵያ መሪዎች የነሱ ተቋሚ መሰል አጃቢና አድማቂዎች ድርጊታቸው ሁሉ እንደ ዝንብ ነው። ዝንብ የበሽታ ሁሉ መንስኤ፣ የክፉ ነገር ሁሉ ምሳሌ፣ የተውሳክ ማደሪያ ናት። ዝንብ በሁሉም ስፍራ የምትገባ አዋኪ፣ የጤናም የሰላምም ጠንክ ናት። ሰውንም እንስሳንም ባለ አካሉ ላይ ሁሉ እያረፈች የምታውክ፣ በሽታንም የምታሳቅፍ ናት። ስለዚህ ዝንብ ስለምን ትፈለጋለች? ስለምንም በውሃ በበረዶ በእሳት በጢስ በመሳሰለው ሁሉ ማስወገድ እንጂ። ለምን ዝንብ አለን እንዳትሉ፣ ይልቅስ ሥራችሁንና የዝንቢቱን ተግባር አወዳድሩ፣ ምንነታችሁ ከዚያው ታገኙታላችሁ። እንዲያው እንደ እውነቱ ከሆነ አለቆቻችሁ ትልቁ፣ እናንተ ታናሽ ዝንብ ናችሁ። ከተማ የለመደው ዝንብ እሺ ሲሉት ይሄዳል፣ ለማስወገዱም ይቀላል። የበረሃው ዝንብ ንብን የሚያክለውን ገንዲ ከብት ጨራሹን በሽታ አምጪውን ተናዳፊውን ወጊውን አይነቱን የማይታወቀውን ገዳይ ዝንብ ወይም የዝንቦች በኩር የሆነው ዝንብ ናችሁ። ሕዝብን ለመጨፍጨፍ ምን እንዳደረጋችሁ ታውቁት የለ? በገጠርና በከተማ የፈሰሰውን ጋጠ ወጡን እንደ እንስሳ የሚያስበውን ከሚበላው ከሚጠጣው በቀር ስለምንም የማይጨነቀውን እንደ መንጋ የሚነዳውን አደራጅታችሁ አስታጥቃችሁ ገንዘብ አፍሳችሁ ፍጅ፣ ግደል፣ ቤተ ክርስቲያንን አቃጥል፣ ዝረፍ፣ ድፈር፣ እረድ ብላችሁ በጦራችሁ አጅባችሁ የምታሰማሩ ጉዶች እኮ ናችሁ። አገር አለኝ መንግሥት አለኝ ብሎ እንደ ቀደምት መንግሥት መስሎት ለሥራ፣ ለትምህርት፣ ለአምልኮ፣ ለተለያየ ጉዳይ የሚሰማራውን ሕዝብ እያሳረዳችሁ ያስገደላችሁ የዝንብም ክፉ ዝንብ ናችሁ። የመንግሥት ስም፣ ሥራ፣ ኃላፊነት በጉልበታችሁ ጨብጣችሁ መንጋ ያሰማራችሁ ሌላ ምን ስም ይሰጣችሁ? አጥቼ እንጂ በደረብኩላችሁ። ለማንኛውም ክብራችሁ በነውራችሁ በቅሌታችሁ ነውና ለእናንተ የታዘዘው የሞት ሁሉ በኩር ነው። እያንገላታና እያሰቃየ አሳር እያሳየ ለተመልካች የሚዘገንን መከራን እያዋረደ ሞትን በብርቱ እንድትፈልጓት እያደረገ ስትገኝላችሁም የሽልማት ያህል እንዲቆጠር እያደረገ ይጨርሳችኋል። አለን የምትሉትን ስልጣን እንኳን እናንተ የእናንተንም ኃያል ጌቶች አምላኮቻችሁ እነ ባቢሎን፣ እነ እንግሊዝ፣ እነ ቻይና፣ እነ ጀርመን፣ እነ ፈረንሳይ፣ እነ አረብ፣ እስላም፣ ሁሉም ኢትዮጵያ ጠሎች፣ ተዋህዶ እምነትን ናቂዎች እንደናንተው ከእናንተም በሚከፋ ተሰቃይተው ሞትን ለምነው ደም አልቅሰው ወርቅ እንቋቸውን ብራቸውን ገብረው ሥልጣንን ሁሉ እግር ልሰው ያስረክባሉ። እናንተ አስገባሪዎች አስጨንቃችሁ አስጠብባችሁ ግብሩን ሁሉ ጭናችሁ የምታስወልዱ እናንተም ላይ ይህ ሲፈጸም ለቀሪው ትምህርት ይሆናል። በዚህ ደብዳቤ መሠረት ቁጥር የጨበጠ ትእዛዝና ውሳኔ መሆኑን ከላይ ገልጫለሁ። የሥራችንም መጀመሪያ ይህ ደብዳቤ የጨበጠው ትእዛዝና ውሳኔ መተግበር መሆኑን አረጋግጥላችኋለሁ። ከዚህ ደብዳቤ ጋር
በሉል ፊት ተከበሩት ዋና ዋና ሊቃነ መላእክቶች ሊቃነ መላእክት ቅዱስ ሚካኤል ሊቃነ መላእክት ቅዱስ ገብርኤል ሊቃነ መላእክት ቅዱስ ዑራኤል ትዛዙንና ውሳኔውን ለመፈጸም በኃይልና ሙላት ተነቃንቀዋል። በስተመጨረሻ እንደ ሉል ፍላጎት እንደ ድንግል ምኞት መሻትም ሁሉም የሰው ዘር በእቅፋቸው ቢሰበሰብ ፍጹም ፈቃዳቸው ነበር። ይህን ሁሉ ዘመናት በታላቅ ትዕግስት የተጠበቁትም በዚሁ ለሰው ባላቸው ጽኑ ፍቅር ነበር አልሆነም እንጂ። እንደሰማችሁት እንደተረጋገጠው ተራፊው አንድ እጅ ጠፊው ዘጠኝ እጅ ለኢትዮጵያ መሆኑን ስለቀሪው ዓለም ግን ወገኖቼ ልገልጸው ስለሚከብድ መተው የተሻለ ነው። እኛም ታናሽ የሉል ባሮች ምኞታችን ሰው ሁሉ ቢድን ነበር፣ ግን ምኞት ሆነብን እንጂ። እንደ ኖህ ዘመን ልዑል ጥቂቶችን እንደባረከ ከቁጣውና ከመቅሰፍቱ ከጠረገው የተረፉትን ይባርካቸው። እናንተ ተሰናባቾችም በምርጫችሁ ነውና መልካም ስንብት። በምንም መልኩ ወደ እኔ ለመምጣት አትሞክሩ። ይህንን ደብዳቤ ሳዘጋጅ በጎጆ የመታችሁ አውቃችኋል። በመሆኑም ቀይ መስመር አልፋችኋል። ለዚህ ደግሞ በየቀበሌው የኮለኮላችኋቸው ደካሞች ገቢ ነን፣ ደንብ ነን፣ ፖሊስ ነን፣ አደረጃጀት ነን የሚሉ ሁሉ ዘውትር የሰውን ቤት ሲደፍሩና ሲያውኩ ይታያል። ፊታችሁን ለማየት የሚያስችል ትዕግሥት የለኝምና በሦስተኛ ወገን ሐሳብ ካላችሁ ሰማዋለሁና አትድረሱብኝ። የመጨረሻው ማስጠንቀቂያዬ ነው። እጅ ለመስጠት ለመንበርከክ ስትሰግዱ ያኔ አደምጣለሁ። የልዑልም የድንግልን ፈቃድ ጠይቄ ስታዘዝ ሊሆን የሚገባውን ሁሉ እንደታዘዝኩ አከናውናለሁ። እኔም ወንጉ ወንድም እህቶቼ የልዑልና የድንግል አገልጋዮች ሙሉ በሙሉ አሰናብተናችኋል። ማዳን መማር የእግዚአብሔርና የድንግል ሥልጣን ነው። አንዳንዶቻችን ለእኛ መቀበሉ ቢከብደንም እንደ በላይ የሰብ ሊድኑ ይችሉ ይሆናል፣ ግድ ነው እንቀበላለን። እግዚአብሔር የማረውን ድንግልም የተቀበለችውን ማንም መኮነን አይችልምና እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ አሃዱ አምላክ ስሙ የተመሰገነ ይሁን። ቅድስተ ቅዱሳን ድንግል እናቴ ስሟ የተመሰገነ ይሁን። ቅዱሳን ሊቃነ መላእክቶች ሁሉም ስማቸው የተመሰገነ ይሁን። ሰማዕታት ቅዱሳን አባቶቼ እናቶቼ ስማቸው ይባረክ፣ አሜን። ከሰላምታ ጋር ፊርማ፣ ታናሽ የሚሆን የሥላሴ ባሪያና የታመነ አገልጋይ፣ የድንግል የታመነ አገልጋይ፣ የቅዱሳን ሊቃነ መላእክት አገልጋይ። ሻውን ሲያጣ